ዛሬ ረቡዕ ታኅሣስ 15 ቀን 2012 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዘረኛው የወያኔ አገዛዝ በምዕራባውያን ድጋፍ በአምባገነንነት ሲሰየም ጀምሮ ታሪኩን የረሳ ስህተቱን ይደግማል ስንል ስናሳስባችተናል። አሁንም እንደ በፊቱ በስማቸው ላይ ታፔላ የለጠፉ ቅጥረኞችና ዘረኞች አገር የማጥፋት ሕዝብ የመከፋፈል እርኩስ ስራቸውን ቀጥለዋል። የበፊቶቹ በትግሬ ስም፣ የአሁኖቹ ደግሞ በኦሮሞ። ሕዝብ ግን ነቅቶ ተቃወመ እንጂ እየታገለ ቀጠለ እንጂ ላጥፊዎቹ ጆሮም አልሰጠ። ይህ መቀጠልና ትግሉ መፋፋም አለበት። ካለፈው ስህተት እየተማርን ወደፊት በመገስገስ ዘረኞችን ድባቅ መምታት ለህልውናችን ያለን አማራጭ ነው። ዛሬም ታሪኩን የረሳ ስህተቱን ይደግማል እንላለን። ከዝግጅት ክፍላችን የቀረበና በቅድሚያ የምናቀርበው ሀተታ ነው። በማስከተልም ያልተዘመረላቸው ያልተለቀሰላቸው በሚል ርዕስ የቀረበ ጽሑፍ፣ በመጨረሻም በሐማቱማ የቀረበውን አሸጋጋሪ ኮሎኔሎች አደናጋሪ ሹም ውሉን የሳቱ ዜጎች ክፍል 4 እናሰማለን። ክፍል 4 የከሃዲውን አንጃ መሪ ተራ ማጭበርበር በሚመለከት የቀረበ ጽሑፍ ነው። በዚህም የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። ወደ አሜሪካ ተጠርቶ ከተመለሰ ወዲህ የመከላከያ ሚኒስትሩ ድምጽ መጥፋትና የባለሜንጫውም ዝምታ አነጋጋሪ ከሆነ ትንሽ ጊዜ ያለፈ ቢሆንም አሁን እየተገኘ ያለው መረጃ ግን አደናጋሪ የመሰለውን ሁኔታ ቁልጭ አርጎ አሳይቷል። በሚደንቅ ግን በሚጠበቅ ደረጃ ገዳ የተባለው በቨርጂኒያ አሜሪካ የሚገኝ ነጭ መሆኑ ተጋለጠ ያሉ ታዛቢዎች ሹሙና ምክትሉ ተጣሉ የተባለው ቧልት ጀምሮ ሳያልቅ እውነትም ቀልድ መሆኑ ታየ ብለዋል። ሹሙና ምክትሉ ተጣሉ በሚል ሸብረብ የታየውና አሜሪካኖቹ ወደ መከላከያ ሚኒስቴር መስሪያ ቤት ተመላልሰው የፈለጉት እርቅ አልሰራ ሲላቸው ወደ አሜሪካ እንዲሄድ አዘው እዚያም ሲደርስ የአሜሪካ ውጭ ጉዳይ ጀነራሎች፣ አሚሶም አዛዦች፣ የስለላ ተቋም የሲአይኤ አለቃዎች አግኝተውት ወሳኝ እኛንን ከሹሙም ጋር ተስማማ ብለው ባስጠነቀቁት መሰረት ይኸው አቋሙን አስተካክሎ ገዳ አስታረቀኝ በሚል ጸጥ ለጥ ማለቱ ይፋ ሆኗል። የዶላር ድጎማ መኖሩም በውስጥ አዋቂዎች ተጠቁሟል። ተጽዕኖና በዶላር የሚመጣ እርቅ ዘላቂ ላለመሆኑ መረጃ ጠያቂ አይደለምና የሹሞቹ እርቅ ከተነጎዲያ አልፍም ያሉት የፖለቲካ ታዛቢዎች ሹሙ በየአቅጣጫው ድጋፍ እያጣና እየተጣበበ መሆኑን አስምረውበታል። አሜሪካ በኢትዮጵያ ፖለቲካ የምታደርገው ጣልቃ ገብነትና ተጽዕኖ መረን ለቀቀ ያሉትም ታዛቢዎች ሕዝብ ተነሳስቶ እምቢኝን ካላሰማ መጨረሻው አያምርም ሲሉ አሳስበዋል። የአባይን ግድብ በተመለከተ ያለው ውዝግብ በሚገርም ሁኔታ እየቀጠለ መሆኑን ዜጎች መገንዘብ አለባቸው ያሉ ተቆርቋሪ ክፍሎች አገዛዙ ድርቅ ብሎ የሚነዛው ውሸት መጋለጡ አስፈላጊ ነው ብለዋል። በምንም አይነት ግድቡ ስራው በ3 ዓመት ይጠናቀቃል የሚባለው ሐሰት ነው ያሉ ታዛቢዎች እየቀጠለ ነው የሚባለውን ስራን በተመለከተ $600 ሚሊዮን ዕዳ አልተከፈለንም ባዩ የጣሊያኑ ባለ ኮንትራት ምንም ግንባታ እየተካሄደ አይደለም ማለቱ እየተደመጠ ነው። ስራው እየተካሄደ ነው፣ በ3 ዓመት የግድቡ ስራ ይጠናቀቃል ያሉት ሐሰት መሆኑ ዛሬም እንደ ትላንት ፍጹም ሐሰት ሆኖ ተገኝቷል። በዚህ ጉዳይ እንዲያሸማግል የመረጡት አሜሪካ የአረቦችና የግብጽ ወዳጅ በመሆኑም ውጤቱ ለኢትዮጵያ የሚበጅ እንደማይሆን ከወዲሁ ይታወቃል ያሉ ክፍሎች በዚህ ጉዳይ ላይ የአዲስ አበባ አገዛዝ የኢትዮጵያን ጥቅም አሳልፎ የሚሰጥ ነውም ብለው ደምድመዋል። ይህን በተመለከተ አገዛዙ ውዥንብር ቢነዛም ቀውሱ መባባሱን መደበቅ የሚቻል አልሆነም። ባለ የብሔረሰብ ሽግሽግም ወያኔዎቹ ተነስተው ክፍሌ ሄሮ የግድቡ ዋና ኃላፊ ሆነዋል። ይህ በዚህ እንዳለ የሹሙ የጦርነት ከበሮ ድለቃ የማያዋጣው መሆኑንና ባለፈው የአረብ ሊግ ስብሰባቸው ሁሉም ግብጽን መደገፋቸው መረሳት የለበትም ተብሏል።
በዋግ ኽምራ ብሔረሰብ አስተዳደር ዞን 5 የመንግስት መስሪያ ቤቶች በእሳት ቃጠሎ የጋዩ መሆናቸውን የአካባቢው ፖሊስ ገልጿል። እሳቱ ሰኞ ታኅሣስ 13 ቀን ከሌሊቱ 10 ሰዓት ገደማ የተነሳ ሲሆን በማንና በምን ምክንያት እንደተነሳና ምን ያህል ንብረት እንደወደመ አልተገለጸም። በኢትዮጵያ በውጭና በገቢ ንግድ መካከል ያለው ልዩነት ከዓመት ዓመት እየጨመረ በመምጣቱ ምክንያት ከሀገሪቱ ኢኮኖሚ ከፍተኛ አደጋ ውስጥ መግባቱ ተነግሯል። ሀገሪቱ ወደ ውጭ በመላክ የውጭ ምንዛሪ የምታገኝባቸው ዕቃዎች መጠናቸው ሆነ ዋጋቸው ከዓመት ዓመት እየቀነሰ በመሄዱና በአንጻሩ ከውጭ በማስገባት የውጭ ምንዛሪ የምትከፍልባቸው ሸቀጦች መጠን ከዓመት ዓመት እየጨመረ በመምጣቱ ከፍተኛ ችግር ውስጥ መግባቷ ተነግሯል። ባለፈው ዓመት አገሪቱ ወደ ውጭ በመላክ ያገኘችው ገቢ 3 ቢሊዮን ዶላር ሲሆን ከውጭ ወደ ሀገር ውስጥ ለማስገባት የውጭ ምንዛሪ ከፈለችባቸው ዕቃዎች ደግሞ ዋጋቸው 18 ቢሊዮን ዶላር በመሆን የ15 ቢሊዮን ዶላር ጉድለት አሳይቷል። ክፍተቱ በ2010 የ12 ቢሊዮን በ2009 ደግሞ የ14 ቢሊዮን ዶላር እንደነበር ተጠቅሷል። ወደ ውጭ ከሚላከው ውስጥ ዋናውን ድርሻ የሚወስደው የእርሻ ምርት ሲሆን ይህም በአፈጻጸም ደረጃ ዝቅተኛ ከመሆኑም ሌላ ምርታማነት የማይታይበት መስክ በመሆኑ ከውጭ ምንዛሪ አንጻር ብዙም የሚጠበቅበት አይደለም ተብሏል። በኢንዱስትሪ ውጤት በኩል ምንም እንኳን የጨርቃጨርቅ ውጤቶች መጠነኛ መሻሻል ቢታይባቸውም አፈጻጸማቸው በጣም ዝቅ ያለ መሆኑ ታይቷል። የኢንዱስትሪ ውጤቶች እንኳን ሊያድጉ ቀርተው ያሉትም እየተዘጉ መሄዳቸውን የሚናገሩ ላኪዎች በጥሬ ዕቃ እጥረት ምክንያት ምርቶቻቸው ወደ ውጭ የሚልኩ ቢያንስ 15 ፋብሪካዎች የተዘጉ መሆናቸውን ተናግረዋል። የውጭ ምንዛሪ የሚከፈልባቸውና ወደ አገር ውስጥ የሚገቡ በርካታ ምርቶች አገር ውስጥ መመረት የሚችሉ መሆናቸውን የሚናገሩ ክፍሎች በስልጣን ላይ ያሉና በሙስና የተዘፈቁ ባለስልጣኖች ለራሳቸው ጥቅም እንጂ ለአገሪቱ ኢኮኖሚ ግድ ያልሰጣቸው መሆኑን ያሳያል ይላሉ። ችግሮችን ሙሉ ለሙሉ ለማስወገድ አሁንም ሁለንተናዊ መፍትሄ ያስፈልጋል ተብሏል። በደቡብ አካባቢ በጎፋ ዞን ዛላህና ደብረ ፀሐይ በተባሉ 2 ወረዳዎች በኮሌራ ወረርሽኝ ምክንያት የ4 ሰዎች ሕይወት ያለፈ መሆኑን ከአካባቢው የተገኘው ዜና ይገልጻል። ከእሁድ ታኅሣስ 12 ቀን ጀምሮ የተስፋፋው የኮሌራ በሽታ በርካታ ሰዎችን ያጠቃ መሆኑ ሲነገር የበሽታው ምልክት የታየባቸው 121 ሰዎች ሕክምና እያገኙ መሆናቸውም ተነግሯል። ሰዎቹ የታመሙት የሚጠቀሙበት የምንጭ ውሃ በበሽታው በመበከሉ ሳይሆን እንዳልቀረ ተነግሯል። በመጨረሻም የኢትዮጵያ ንግድ ስራዎች ኮርፖሬሽን ዋጋ ለማረጋጋት በሚል እየገዛ ካለው የ400,000 ሜትሪክ ቶን ስንዴ ግዢ ዝቅተኛ ዋጋ ያቀረቡ 2 ተጫራቾች መሰረት በሌለው ምክንያት ከጨረታው ሂደት እንዲሰረዙ ማድረጉ ቅሬታ ከማስነሳቱም ሌላ ባለስልጣኖችን በሙስና መዘፈቃቸውን መስክሯል። በጨረታው መሰረት ዝቅተኛ ዋጋ ያቀረቡት 2 ተጫራቾች የአፍሎቶክሲን ምርመራ ማረጋገጫ አላቀረቡም በሚል ከጨረታው እንዲሰረዙ መደረጉ አግባብነት የለውም ተብሏል። ይህ ሰነድ እንዲያሟሉ መጠየቅ ሲገባ ከውድድሩ ማስወጣት አገሪቱ 47 ሚሊዮን ብር እንድታጣ አድርጓታል ተብሏል። ባለስልጣኖቹ ከወትሮ አሰራር ውጭ ይህን ማድረጋቸው ለጨረታ ከሚሰጧቸው ኩባንያዎች ጋር የጥቅም ትስስር ስላላቸው ነው ተብሏል። አድማጮቻችን ለዛሬ ያለን ዜና በዚሁ ይጠቃልላል። አገርና ሰንደቅ ነፃነት ከሌለ ቤተሰብ ማለት ያሁሉ መክበድ ሰንደቅ ነች ሃይማኖት ዓላማ ነች እምነት አርማ የለሽ ጌታ የለውም ነፃነት አናሳፍርሽም ታሪክ ይወሰናል ዜጎችሽ ዋርድያ ዘቦነን ቆመናል ዘቦነን ቆመናል አዕዋፍም ይበራሉ እንስሳትም ይዝናናሉ እርቁም ድንቁም ይደምሳሉ እንደ ቆመች ያበስራሉ በምሮሯ እንደ ቆመች ያበስራሉ በምሮሯ ይኖራሉ። ዘመን የደሚያቱ አሻራ ምልክት የተስፋ የጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮስተሽ አፍሪ
ታሪኩን ይረሳ ስህተቱን ይደግማል። የጨለማ ኃይሎችና ዘረኞች በጠቅላላው በታሪክ ላይ የሚረባረቡት አዲስና የሐሰት እውነታ ፈጥረው ሕዝብን ካሳመኑ ከግባቸው እንደሚደርሱ ስለሚያውቁ ነው። በቅርቡ አንድ ደደብ ምሁር በሉይ ባይ ፍጡር አጼ ምኒልክን አላውቅም ሲል በጭፍን ጥላቻው ብዙዎች የተገረሙ ሲሆን አጼው ባይኖሩ ደግሞ የፈጠራ ታሪካቸው ማረፊያ መቀመጫና ማጠንጠኛ የሚያጣ መሆኑን እንኳን ሊረዳ ለመቻሉን አጋልጧል። አማራ የለም ቀረርቶ ጊዜው አልፎበታል ስንል አንገቱን ቀና አድርጓል። ቀን ተሌት ሊፈጁት የተነሱትን ሕዝብ የለም ማለቱ የማያስጠይቃቸው ስለሚመስላቸው ነው። መጽሐፍ ጻፍን ብለው ብዙውን ጊዜ በወያኔ ትብብር በያፓ ላይ የዘመቱና የሐሰት ታሪክም ያነበነቡ የከተቡ ጥቂቶች አልነበሩም አይደሉምም። አንድ የወያኔ ቅጥረኛ ለምሳሌ የጠባብ ድርጅት መሪዎች የዚሁ ድርጅት አባላት ነበሩ ብሎ ሊያሳምን ሲጥር፣ ሌላው ወናፍ ደግሞ የደርግና የድርጅቱ ጭካኔ አንድ አይነት ነበር ብሎ ለማሳመን ሲጨረጨር መላ ሕዝብን መወንጀል ተገዷል። መጥኔ ይስጣቸው። ታሪኩን የረሳ ትውልድ ስህተቱን ይደግማል፣ አገርንም እስከ ማጣት ሊደርስም ይችላል። ዛሬ ጽንፈኞች በኢትዮጵያ ታሪክ ላይ የባጤ ቆጡን የሚቀባጥሩት አለ ምክንያት አይደለም። ሻዕቢያ ኤርትራ የኢትዮጵያ ቅኝ ግዛት ናት ብሎ የሐሰት ታሪክ አጠንጥኖ ያደረሰውን ጉዳት ልንረሳ አንችልም። ወያኔም በ1967 ዓመተ ምህረት ሁሉም ብሔረሰቦች ይገንጠሉ ብሎ በፈረደበት አማራ ሕዝብ ላይ ሲዘምት አሌ ብሎ የተጋተረው ኢህአፓ መሆኑን ታሪክ ይመሰክራል። ሙሶሎኒ ራሱም ኢትዮጵያን ሊወር ሲነሳ ስለ ሀገራችን ብዙ ሐሰት አሰራጭቶ እንደ ወያኔ አማራውን ጨቋኝ አድርጎ አቅርቦ ራሱን ነጻ አውጪ ለማስመሰል መጣሩንም አንዘነጋም። ፈረንጆችም በጥቅሉ ይህን ሐሰቱን አስተጋብተውለታል። የዛሬው ኸርማን ኮሆን በዘመኑ ብዙ ወንድሞች ነበሩት፣ ዋሾ የዋሾ አጃቢዎች። ዛሬ ጽንፈኞቹ ስለ አጼ ምኒልክ ሆነ ስለ መላ ኢትዮጵያ የሚቀባጥሩት ከሐቅ የተጣላ ነው። የኦሮሞ ሕዝብ ዋናው ኢትዮጵያዊና እንደ ሀገር ግንባታው አካል ሆኖ ሳለ የዛሬው የታሪክ ውርጋጦች ግን ሌላ ሰነድ ሊሸጡና ሊያራግቡ በባዕዳን ተሾፍረው ተነስተዋል። በዚህም አያይዘው በኢትዮጵያ ታሪክ ኢትዮጵያዊ ድርጅቶችና አገር ወዳድ ኃይሎች ላይ መዝመታቸው የሚጠበቅ ነው። የዘንድሮዎቹ ግን ምንም መለከት ያላቸው አይመስልም። ሁሉን ኬኛ ይሉኝታና ልክ አያሳይም። ስግብግብነቱ በወያኔ የተቃኘ ግን ከወያኔ የባሰ ሆኖ ከወዲሁ ራሱን አጋልጧል። ይህ የዘረኛ መንጋ ኢምንት ለመሆኑና ሰፊውን ሕዝብ እንደማይወክል ደግሞ ግልጽ ነው። ለተወሰነ ጊዜ ስልጣን የተሰጠው አፈቅቤው የወያኔ ኮሎኔል ብዙዎችን ሊያደናግር ቢችልም የሀገር ድምፅ ከቶም ባለመጥፋቱ ገበናው ተጋልጦ ሊሰጣ በቅቷል። እነ ሜንጫን ለቤተ መንግስት ያበቃው የዘረኛ ቡድን ስብስብ ሳይውል ሳያድርም መንጋውን አስተማርቶ ሕዝብን አሳዶ ፈጅቷል። እርስ በርሱ ተሿሽሟል። አማራውን ለይቶ ገድሏል። ይህ ሊደብቁት ያልቻሉት ሐቅ ነው። አልሞከሩም ሊባል አይቻልም። ፈረንጆቹ ለውጥ መጣ ብሎ በማሳመን በዓለም ደረጃ የተቀነባበረ ዘመቻ በማካሄድ ላይ ናቸው። ሁሉም የፖለቲካ እስረኞች እንደተፈቱ አስመስለው አቅርበዋል። ሕጎችንም ሳይሻሩ ተሻሩም ብለው አወናብደዋል። ሹሙን ሊያሻሽጡት የሞከሩት ሁሉ ከንቱ የሆነው ግን ሰዎቹ ስግብግብ ዘረኝነታቸውንና ጸረ አማራነታቸውን ለደቂቃ ሊደብቁ ባለመቻላቸው ነው። ግድያው፣ መፈናቀሉ፣ ጋዜጠኞች አፈናውና እስራቱ ልፈፋቸውን ራቁቱን አስቀርቶታል። ለተወሰነ ጊዜ ሹሞቹ የረጩት አደናጋሪ ንግግር ውሎ አድሮ እንደ ጠዋት ጤዛ ሆኗል። ተነቅቶበታል። ሳይቆይ ጎርንቶ እጅ ብሏል። ባለሜንጫዎቹ ራሳቸው በግፋቸውና ጸያፍ ንግግራቸው ውድቅ አድርገዋቸዋል። በስልጣን ላይ ያለው ያው የወያኔ ኢህአዴግ ቀጣይና ዘረኛ ስርዓት አገዛዝ መሆኑን ሕዝብ አውቋል። አሁንም ግን ክህደትን ሙጥኝ ብለው ራሳቸውን ያዋረዱ የሹሞቹ መጋዣዎች መኖራቸውን መካድ አይቻልም። በምርጫ ተሳትፈን ፍርፋሪ እናገኛለን ያሉትን ባንዳዎች የምርጫ ሕግ በሚል ሊያገኙ የማይችሉትን የፈራሚ ቁጥር ከፍ አድርጎ ውጡ ሳይል ከመድረክ አውርዶ አንኮታክቷቸዋል።
ቀጠል ለማለት የሚከጅሉት ባፈርኩ አይመልሰኝና አጉል እልክ እንጂ አልቆላቸዋል ማለት ይቻላል። በአንጻሩ ምርጫው በቶሎ ይደረግ ባዮች ጠባቦች ባለው ሁኔታ ሕጉ ሳይቀየርና በክልላቸው ማንም ድርሽ ሳይል ምርጫ መካሄዱ ያው አሸናፊነታቸውን የሚያረጋግጥላቸው በመሆኑ ነው። ታሪክን ካልረሳን በስተቀር ቀደም በወያኔ ስር ምርጫ አስከፊ ቧልት ከመሆን እንደማያልፍ የምናውቀው ነው። ይህን ሀቅ ዘንግተው በሹሞቹ ምርጫ ሊካፈሉ የተነሱት ምሳቸውን የሚያገኙ ወይም በፍርፋሪ በሊታ ተርታ የሚገቡ ናቸው። ሕዝብ ግን በዚህ ምርጫ ተብዬ ጸረ ኢትዮጵያ ሽርጉድ እንደማይሳተፍ ግልጽ ነው። ውሸት መለያቸው የሆኑ ጉግ ማንጉግ ዘረኞችና ድርባዎች ማንንም የሚያደናግሩ አይሆኑም። አገዛዙ ዋሾና ሕገወጥ፣ በህብረተሰቡ ስርዓት አልበኝነት መስፈኑ የሚጠበቅ ነው። ድርጅቶች ዋልጌ አድርባይና ከርሳ አደሮች በመሆናቸው ፖለቲካውም ዝብርቅርቅ ሆኖ ሕዝብን አሳዝኗል። ዘረኝነትና ውሸት ሲደባለቁ በተወሰነ ደረጃም ሲዋሃዱ አገር ለከፋ አደጋ መጋለጡ አይቀሬ ነው። ትላንት የታሪክ አዋቂ ነን ብለው ስለ ቀይ ሽብር ሳይቀር ሲቀባጥሩ የነበሩት ዛሬ የታሪክ አተላዎች አፋቸውን ሞልተው የሀገርን ታሪክ ሲያዛቡና ሲክዱ ቅንጣትም መተንፈስ አቅቷቸው መታዘብ ተገደናል። ጊዜ ተሻጋሪ ሆነው የባጁት ግን በኢህአፓ ላይ የተወሸከቱት ሐሰቶች ናቸው። ከድርጅቱ ጋር ህብረት ትሉና ዋብለው አለቆቻቸው እያዘዟቸው ይህን በመግለጥ ፋንታ ድርጅቱ ህብረትን አልፈልግም አለ ብለው ሲቀጥፉ የቆዩትን ቡድኖች ብዙዎች ያውቃሉ። ኤርትራን ለገንጣይ ያስረከቡ ስርዓቶች እነማን እንደሆኑ እየታወቀ ለስልጣን ያልበቃውንና ለአንድነት የቆመውን ድርጅት በሐሰት ወንጃዮች አፍረው ቅብጠራቸው አልቆመም። ሶማሊያን ደገፈ የሚሉ ለዚያድ ባሬ ያመቹት እነማን እንደሆኑና ማን እንደሸሸ ማንስ በገፍ ግድያ እንዳካሄደ እያወቁ መደበቁን መርጠዋል። ውሸት ስለደራ በስተርጅና አደብና ህሊና መያዝ የነበረበት ሽማግሌ በክህደቱ ቀጥሎ የድርጅቱ መስራችና ሊቀመንበር ነኝ ብሎ ሲዘላብድ መስማት ተገደናል። ታሪክ ራሱን ሲደግም ማንንም አያስቅም የተባለው በእርግጥም ሐቅ ነው። ውሸትን ውርደትን ስናስተናግድ ዓመታትን ማስቆጠራችን የሚካድ አይደለም። የመንደር አውደልዳዩን ቴዎድሮስ ብሎ ማዳነቅ፣ ወር ያልታሰረው ማንዴላ ብሎ ማወደስ፣ ትላንት ሲዋሹ ሲክዱ የነበሩትን ማንነት ረስተን የህዝብ ወገን ብሎ ማቀፍ ምንኛ ታሪክን እንደረሳንና ስህተታችንን እየደገም አገርን እየጎዳን የሚጠቁም ነው። የቀጠለ ምጸት ነው። መደናገር ያበዛ ህዝብ ከውዥንብሩ ሲነቃ አገር አልባ ሊሆን ይችላል የሚል አነጋገር አለ። ማን አገር ወዳድ ማን ወዳደር መሆኑን መለየት ካልቻል ለሚከተለው ችግር ተጠያቂ ራሳችን ብቻ ነን። ታሪክን መርሳት፣ ሐቅን መዘንጋት መዘዙ ብዙ ነው። አንጃን ጓድ፣ ባንዳን አርበኛ ማለትን ያስከትላል። ትልቅ ጥፋት። ኢህአዴግ የኢትዮጵያ ህዝብ ጠላት ሆኖ 28 ዓመት አገር ካጠፋና ከጎዳ በኋላ በተአምር ህዝባዊና ስርየት አምጪ ይሆናል ብሎ መደናገር ከጅልም ጅል የሚያሰኝ ነው። ዛሬ ለፍላፊውን የወያኔ ኮሎኔል አምነው የሚገኙ ለኢትዮጵያ ከቶም የሚበጇት አይደሉም። ባልታደለ አገር ሞኝ በየደቂቃው ይወለዳል ተብሏልና በዚህ መልክ ለተወለዱትና ላደጉትም ምክራችን ከታሪክ ተማሩ፣ ታረሙና ለሀገር ታገሉ የሚል ነው። ዘረኞችን የሚከተሉ ደግሞ የወያኔን 27 ዓመት ተመክሮና አንደምታውን እንዲመረምሩ ጥሪ እናደርግላቸዋለን። ኢህአዴግ ይውደም፣ ኢትዮጵያዊነት ያቸንፋል። ውሸት ያስመሰለ ይነገጣቴ እውነት ላንቺ ባስቻ አደቃት ፍቅር ሰልፍ ነው እንዲህ መስላናቴ እውነት ላንቺ
አስመሳይ ያስመስል በቅጽበት ልቦና አንቺን ትቼ ሌላ እኔ መች አልኩና ባክሽ አይበቃም ፍቅር ከልብ ነው እንዲህ መብላላቴ እውነት ላንቺ ከመሞት መሰንበት ሺህ ጊዜ ቢበልጥ በሐሰት ድኖ አልለማመጥ ከመሞት መሰንበት ሺህ ጊዜ ቢበልጥ በሐሰት ድኖ አልለማመጥ ያልተዘመረላቸው ያልተለቀሰላቸው ኢትዮጵያ በተፈራራቂ የታሪክ ምዕራፎች ከባድና ቀላል ችግሮችን አልፋ አሁን ካለችበት አስቸጋሪ ሁኔታ ላይ ደርሳለች። መች እንደሆነ ባይታወቅም የወቅቱን ችግሯን ያለ ጥርጥር ታልፈዋለች፣ ትወጣዋለች። ከችግሯ የሚያወጣት ኢትዮጵያዊ ኃይል ካለ መኖሩ ደግሞ የሚካድ አይደለም። አሁን ግን ከገባችበት ምስቅልቅል ሊያወጣት የሚችል ኃይል እንደሌላት ተቆጥሯል። ያ ኢትዮጵያዊ ኃይል ግን አለ። በተደጋጋሚ ጊዜያት በህልውናዋ ላይ የተጋረጡባትን ፈታኝ ጥያቄዎች ሁሉ በዘዴ የሚሆን በኃይል የፈቱላት ልጆች ነበሯት። አሁን እንደነዚህ ያሉ ባለራዕይ ዜጎች ይኑሩ አይኑሩ በእርግጠኝነት መናገር ከማትችልበት ደረጃ ላይ ደርሳለች በማለት አስተያየት ለመስጠት የሚቃጡ ሊኖሩ ይችሉ ይሆናል። ሐቁ ግን ኢትዮጵያን ከገባችበት አዘት ሊያወጣት የሚችሉ ቁርጠኛ ልጆች ነበሯት፣ ዛሬም አሏት። ዛሬም እንደ ትላንቱ ሀገሪቱ አቅጣጫው ጠፍቶባት በዙሪያ ጥምጥም እንቧለሊ ትሽከረከራለች። ዜጎቿ መላቅጡ ጠፍቶባቸው ከገቡበት ማጥ ለመውጣት የሚያስችላቸውን መፍትሄ ማግኘት እንደተሳናቸው በተደጋጋሚ ተመስክሮባቸዋል። ይህም በመሆኑ በየቦታው መንደርተኛ አጉራ ዘለል ነውጠኞች እየተነሱ ሰላምና ጸጥታ ነስተዋቸዋል። ይህ ሁኔታ ለግማሽ ምዕተ ዓመት ቀጥሏል። በእርግጥ ኢትዮጵያን ከወቅቱ አስቸጋሪ ሁኔታ የሚያወጣት እንደ 66ቱ ጀግና ትውልድ ያስፈልጋታል። ዛሬ ጀግና እየተሰዋ ጀግና ባለመተካቱ ምክንያት የጀግኖች ክፍተት ተፈጥሯል። ትላንት የሀገሩን ችግር የተገነዘበው ያ ሀገር ወዳድ ትውልድ ባለራዕይ ነበር። ያልተዘመረላቸውንና ያልተለቀሰላቸውን በሚሊዮን የሚቆጠሩ ሰማዕታት ወጣቶችን ገብሮላታል። ፍቅሩን በመስዋዕቱ ገልጾላታል። ለሀገር ፍቅር ከህይወት የበለጠ ዋጋ የሚከፈል ቢሆን ኖሮ ሀገራችን በተደጋጋሚ የሚሰውላት ጀግኖች ነበሯት። ለኢትዮጵያ ሲባል ደግሞ ደጋግሞ ከመሰዋት የበለጠ ምን ዘላለማዊ ደስታና ክብር ሊገኝ ይችላል? ያንን ደስታና ክብር ለማግኘት የተዘጋጁ ቆራጥ አባላትና ዜጎች ዛሬም ጨርሰው አልከሰሙም። አሁን የሚጠበቅባቸው ግን የሀገር አለኝታ ለመሆን የሚያስችላቸውን አቅም ለመፍጠር ቁመናቸውን በገሃድ ማሳየት ብቻ ነው። አቅም ያላቸው መሆኑን ማረጋገጫው ደግሞ አሁን የተዛባውን የኃይል ሚዛን ማስተካከል ሲቻል ነው። ተወደደም ተጠላ የሰከነ ፖለቲካን ለመጫወት የኃይል ሚዛኑ በሀገር አንድነትና በሕዝብ ነፃነት ላይ ያተኮረ ትግል በአስተማማኝ ደረጃ መገኘቱ ሊረጋገጥ ይገባል። አብዛኛዎቹ ድርጅቶች የውሃ ላይ ኩበት ሆነው ይንሳፈፋሉ፣ መልህቁ ጠፍቶባቸዋልና። በሌላ አገላለጽ የህዝብ ፖለቲካ ትግል ውጤት ሊያስገኝ የሚችለው የኃይል ሚዛኑ ለኢትዮጵያ አንድነት በሚታገለው ጎራ እጅ ሲገባ ብቻ ነው። በግለሰብና ህዝብ መብትና ነፃነት ላይ የተመሰረተ ዲሞክራሲያዊ ስርዓት ዘላቂና አስተማማኝ መሆኑ እስከታመነበት ድረስ ሰው ሰብአዊ ፍጡር በመሆኑ ብቻ የማይገሰስ፣ የማይደፈር፣ የማይቀነስና የማይሸራረፍ ምልኡ መብትና ነፃነት ይከበርለታል ተብሎ ይታመናል። አሁን ያለው በዘርና ቋንቋ ላይ የተመሰረተው የኢህአዴግ ፌዴሬሽን ግን የዚህ ተጻራሪ ነው።
ሀገር አፍራሽና ህዝብ በታኝ ነው። ይህን ሀገር አፍራሽና ህዝብ በታኝ አገዛዝ የህግ ሽፋን እንዲኖረው ለማድረግ ወያኔና ኦነግ በኤርትራ ውስጥ ሳህል በረሃ ላይ ያረቀቁት ህገ መንግስት ነው። ይህ መርዛማ ሰነድ ለአንዴና ለሁል ጊዜው ከምድረ ኢትዮጵያ መወገድ አለበት። የዚህ ሰነድ መወገድ ሀገሪቱ ሰላምና ጸጥታ እንድታገኝ በር ይከፍታል። መከፋፈልንና መገነጣጠልን በህግ የደነገገ ህገ መንግስት በስራ ላይ እያለ የሀገር አንድነትና የዜጎች ነጻነት ይጠበቃል ብሎ ማሰብ ራስን ከአውሬዎች ጋር ለመኖር የስምምነት ውል እንደመፈራረም ይቆጠራል። በተውሶ ቅርስና ውርስ የሚኮራ ህብረተሰብ የራሱን ቅርስ መፍጠር እንደማይችል ሁሉ ከኤርትራ በረሃ የተረቀቀ ሰነድ የሀገራችን ቅርስ ሆኖ ሊቆይ አይችልም፣ አይገባውምም። ትላንት የኢትዮጵያ አካል የነበረችው ኤርትራ ዛሬ የራሷን ህልውና ፈጥራ አንድነቷን ጠብቃ እየኖረች ከኤርትራ ውስጥ ሳህል በረሃ የተረቀቀ ሰነድ የኢትዮጵያ መፈራረስና የህዝቧንም መበታተኛ መሳሪያ እንዲሆን መፍቀዱ የዚያን ታጋይ ትውልድ ልብ ያቆስላል። የታሪክም ምጸት ነው። ለሀገሩ የተሻለ ዕድል ለማምጣት ሲታገል የተሰዋው ትውልድ ኢትዮጵያ በሞትና ሽረት መካከል ሆና ሲያያት ልቡ ይደማል። በበልግ ወራት ያላረሰ ገበሬ በአዝመራ ወቅት ይለምናል እንደሚባለው የኢትዮጵያ ህዝብን እንዲሁ እስካሁን ድረስ በትግሉ ሂደት ሁነኛ ድሉን ሳያዘጋጅ እየቀረ ነፃነቱን ከነጠቀው ኃይል ነፃነቱን እየለመነ ይገኛል። ማንም ህዝብ የተነጠቀውን ነፃነት ከነጣቂው እጅ አገኛለሁ ብሎ መጠበቅ ከጅልም ጅልነት ነው። ለዚህም ነው ያ ሀገር ወዳድ አብዮታዊ ትውልድ የትግልን አስፈላጊነት አምኖ ጨክኖ ለመታገል የቆረጠው። የቀጠለው ይህ ሀቅ እንደተጠበቀ ሆኖ ትግሉ ኢላማውን ሳይመታ በመዘግየቱ ያ ባላደራ ትውልድ ቁጭቱን አንግቦ ንዴቱን አርቆ ብስጭቱን አለዝቦ የወቅቱን ተጨባጭ ሁኔታ በአመክንዮ እየገመገመ ዝናሩን ሳያላላ ለመቀጠል የወሰነው የህዝብ ፍቅርና የትግል ቃል ኪዳን የማይነጣጠሉ በመሆናቸው ነው። ሁለቱን ተሸክሞ መጓዝ ቀላል እንዳልሆነ የሚያውቀው ያውቀዋል። የታለመለት ዓላማ ግቡን ሳይመታ መዘግየቱ የአእምሮ ቁስል፣ የህሊና ረፍት ማጣትና የዘውትር ራስ ምታት ሆኖበታል። ለሀገር አንድነትና ለህዝብ ነጻነት ሲል የሚታገለው ትውልድ የቆመው ለይስሙላ ትግል ባለመሆኑ ሁለት ታላላቅ ኃላፊነትን አንግቦ ይጓዛል። አንደኛው ለኢትዮጵያ ህዝብ የገባው ቃል ኪዳን ሲሆን ሁለተኛው ደግሞ የሰማዕታት ጓዶቹን አደራ የመጠበቅ ኃላፊነት ስላለበት ነው። እነኚህ ጥንድ ኃላፊነቶችን አንግቦ ማብቂያው የለየለትን ትግል ማካሄድ ተስፋ አስቆራጭ መስሎ ሊታይ ይችል ይሆናል። ቃል ኪዳንን ጠብቆና አደራን ተሸክሞ መታገል የየራሱ የሆነ ተጽዕኖ ሊኖረው ቢችልም ሁሉንም እንዳመጣጣቸው እያስተናገዱ መጓዝ የትግል ተሞክሮ ውጤት ነው። ያም ሆኖ የሰማዕታቱ ትግል የታሰበውን ውጤት ያለማስመዝገቡ ጉዳይ እንደ ግርሳት እያንገበገበው ይገኛል። ኢትዮጵያውያን ሰማዕታት የተሰዉት ለመላው የኢትዮጵያ ህዝብ ዲሞክራሲያዊ መብቶችና ብልጽግና፣ ለሰላምና አብሮ መኖር ሲሆን ዛሬ ዜጎቿ በብሔርና በቋንቋ በሃይማኖት እንዲከፋፈሉ በመደረጉ የሰማዕታቱ አጽም እረፍት አላገኘም። የሀገሪቱ ቆዳ ስፋት ተጨረማምቶ የባህር ወደብ እንዳታገኝ በመደረጉ ያ ከባድ ዋጋ ያስከፈለው ትግል መና እንደሆነ ተቆጥሯል። ይህ ራሱን የቻለ አንገብጋቢ ረፍት ነሺ ሀገራዊ ሸክም ሆኗል። ዜጎች በስብዕነታቸው ብቻ በየትኛውም የሀገራቸው ክፍል በብሔር ሳይሆን በዜግነታቸው ብቻ ተደራጅተው የሚታገሉት ኢትዮጵያውያን እንደ ኃጢአተኞችና መጻተኞች ተቆጥረው ልክ እንደ ባዕድ ዜጎች እየተፈናቀሉ ማየት ህሊናን ያደማል። ይህ ደግሞ ትግሉን ለቀጠለው ትውልድ የሞት ሞት ሆኖበታል። ሞትን በሞት ሽሮ ነፃነትን ከመጎናጸፍ በስተቀር ሌላ ምርጫ እንደሌለ መረዳት ለትግል ከፍተኛ ግብዓት አለው። ሞትን በሞት መሻር ሲባል መገዳደል እንደሚኖር መገንዘብ ከባድ አይደለም። በተለይም የአንድን ሀገር ዜጎች ወደማያባራ ደም ማፋሰስ የሚያስገባ አስገዳጅ ሁኔታ መቆም ነበረበት፣ ግን ቀጥሏል። ለሀገሪቱ የተሻለ ዕድል ለማስገኘት ሁሉም ሊያስብበት ይገባል። ሰላምን እየሰበኩ ጽንፈኞችን ለጦርነት ማዘጋጀት በሁለት ካራ መብላት ነው።
መሃል ሰፋሪ በሁለት ጥይት ይመታል እንደሚባለው በሁለቱ በኩል የሚተኮሰው ጥይት ማንንም አይመርም። ላለፉት ግማሽ ምዕተ ዓመታት የኢትዮጵያውያኑ ደም እንደ ጎርፍ ፈሷል። ደም ማፍሰስን የሚያስከትል መሆኑን ያልተረዱ ሁሉ ወደ ስልጣን በሚመጡበት ጊዜ በስልጣን ለመቆየት በህዝብ ደም እጃቸውን ከማጠብ በቀር ሌላው አማራጭ ሁሉ ይዘጋባቸዋል። ወያኔዎች የእርስ በርስ ደም መፋሰስን የሚያካሂዱት ከታሪክ ያለመማር ችግር ሆኖባቸው ነው። የታሪክ ምጸት በሀገራችን መደጋገሙን ቀጥሏል። ትናንት በደርግ ዘመን የፈሰሰው የኢትዮጵያውያን ንጹህ ደም ይበቃ ነበር። የሀገራችን የመከራ ጽዋ ሞልቶ ከፈሰሰው ዘመናት አልፈዋል። ህዝቡ የሚመኘው ሰላምንና ብልጽግናን እንጂ ደም መፋሰስንና መከራን፣ ስደትንና መፈናቀልን አይደለም። የታሪክን ሮሮ ማስታወስ ቢቻል ኖሮ ጠላት ያፈሰሰው የኢትዮጵያውያን ደም መተማ ደረቀ፣ በዮሐንስ አጽም ተብሎ የተሰማው እንጉርጉሮ በበቃ ነበር። የዛሬዎቹ የአድዋ ተወላጆች ግን ይህንን ታሪካዊ መልእክት ትቢያ እንዲለብስ አድርገውታል። ከትቢያ አንስቶ የህዝቡንም ባለማድረግ ትግሉን የቀጠለው ያ ባለቃል ኪዳን ትውልድ ዓላማን ሳይስት ግንባሩን ሳያቅፍ ዘምሩልኝ አልቅሱልኝ ሳይል ኢትዮጵያ ዲሞክራሲያዊ ሀገር እስክትሆን ድረስ ትግሉን ይቀጥላል። ኢትዮጵያ ለዘላለም ትኖራለች። ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ የሉዓላዊነት አሸጋጋሪ ኮሎኔሎች፣ አደናጋሪ ሹም፣ ውሉን የሳቱ ዜጎች ክፍል 4 መሸጥ የለመደ እናቱን ያስማማል። የከሃዲ አንጃና ጸረ ኢህአፓ ወያኔዎች እንቅስቃሴ ለረጅም ዓመታት ኢህአፓን ለማፍረስ በየአገዛዙ የተደረገውን ሁሉ የማያውቅ ዜጋ አለ ማለቱ የሚከብድ ነው። የአጼው ስርዓትና አሜሪካ በህብረት ሊያስሉት ሞክረው የይዘቱን በቅጡ ሳይረዱ አብዮት ፈንድቶባቸው ለአሜሪካን የበላይነት የሞት ደወሉን ሊያሰማው ችሏል። የምንኮራበት ክንውን ነው። የሀገራችንን ሉዓላዊነት ለማስከበር ያደረግነው ትግል ድልን ተቀዳጅቷልና አዳሪውን አገዛዝን ማንኮታኮታችን የሚያሳዝን ሳይሆን ሰየው የምንለው ነው። ባጭሩ
አድሃሪና ኢምፔሪያሊስት ኃይሎች ሁሉ ለጉዳታቸው፣ ለመወገዳቸው፣ ለቀውሳቸው ድርጅቱን ቢከሱ በስህተት ነው በሚል ክርክር የምንገባ አይሆንም። ለሕዝብና ለሀገር ስንል የታገልነው ውጤት ነው። ዛሬም አምረን የቀጠልንበት ነው። እናታቸውን የሚሸጡ ወራዳዎች በበኩላቸው ለጨቋኝ ገዢዎችና ለቅኝ ገዢዎች ተንበርክከው በድርጅቱ ላይ ያካሄዱትንም ዘመቻ ትላንትም ዛሬም የምናውቀው ነው። አንጃዎች በዚህ ከይሲ ዘመቻ ሚናቸው በቀላሉ የሚታይ ባይሆንም የሚፈልጉት ተሳክቶላቸው ድርጅቱ ሊጠፋላቸው ግን አልቻለም። ለምን አንጃል ናቸው? የድርጅቱን መርህ ጥሰው በውስጡ ተደራጅተውና አፈንግጠው በመገኘታቸው፣ ፋሎል በመሆናቸው፣ የድርጅቱን መሰረታዊ መርሆች በመጻረራቸው፣ ለጠላት ተገዥና ተቀጣሪ ሆነው በመገኘታቸው። አሜሪካን በተቃወምነው ልክ ሶቪየት ህብረትንም ታግለናል። ሀገራችን ኢትዮጵያ የማንም ባዕድ ኃይል ተገዢ እንድትሆን ባለመፈለጋችን የቅርብና የሩቅ ዘመናዊና ጥሩ ወራሪዎችን ባለን አቅም ታግለናል፣ መክተናል። እንደ አንዳንዶቹ ለፈረንጅ ብናድርማ ኖሮ ለሀገር ሳይሆን ለግል ጥቅምና ሆድ ብዙ ባተረፍን ነበር። ይህ ግን የኢህአፓ ምርጫና ጎዳና አልነበረም፣ አሁንም አይደለም። የአርበኞችም ፈለግ አይደለም፣ አልተከተልነውም። ድርጅቱን ባዕዳን ሰርገው ገብተው ሊጎዱት አልሞከሩም ባንልም ግን ሊያደርሱ የሚችሉትን ጉዳት በቁጥጥር ስር ለማዋል ተገቢውን ጥረት አድርገናል። አንጃዎች አፈጣጠራቸው ከምንዋጋው ስርዓትና ከባዕዳን አጥፊ ተልእኮ ጋር የተያያዘ በመሆኑ በሂደት ከነዚህ በሚያገኙት ድጋፍ ጉዳት ሊያደርሱብን ቢችሉም ውሎ አድሮ ግን ድባቅ መመታታቸውን ታሪክ የመዘገበው ነው። በሰሞኑ በአዲሱ ሹም አቀናባሪነት ራሱን በላይነህ ወይም መርሻ በሚል ስም ያቀረበውና የቀለለው አዛውንት አንጃ የግለሰቦች ዝቅጠት ምንኛ እንደሚከፋ ጠቋሚ ሊሆን ችሏል። ከዚህኛው መደዴ አንጃ ይበልጥ የበሰሉትን ተጋፍጠን ያቸነፍናቸው ቢሆንም የእነዚህኛዎቹ የድርጅቱን ስም ሰርቀው ለወያኔ መሳሪያ ለመሆን በቀቢጸ ተስፋ መወሰናቸው እይታና ትኩረት በአሁኑ ጊዜ እንድንሰጣቸው አድርጓል። አሜሪካ ባረጀ ቂም ሐቀኛውና ዋናውን ኢህአፓ ስለሚጠላና መገለሉን ስለሚፈልግ አዲሱ ሹምን በተሰጠው እዝ መሰረት በፀረ ኢህአፓ መንገድ መንጎድን ቢመርጥም በድርጅቱ ስም ፈቅዶላቸው ሊንቀሳቀሱ ፈላጊዎቹ ምንም ሚዛንና ክብደት ይህ ነው የሚባል ተከታይ እንደሌላቸውም ያውቃል። የሚቃኙት የሰጡት ጥናትና ግምገማ ይዘት ለኛ ምስጢር አይደለም። የጋበዛቸው ለፀረ ኢህአፓው እቅድ መሳሪያ እንዲሆኑ ተፈልጎ ነው። ማንንም ላይጠቅም ማንንም ላይጎዳ የሚለው ነጋሶ ጊዳዳዊ መፈክር ወያኔን ሊጠቅም የህዝብን ትግል ሊጎዳ በሚል ተክተው ተሽጠው የእድሜ ግፊት ቀቢጸ ተስፋቸውን ሽቅብ ሰዶት ወደ ውርደት አዘቅት የከተታቸው ከሃዲዎችን ማስቀደም የመረጠው አዲሱ ሹም ፀረ ኢህአፓነቱን እንዲደብቅ አልቻለም። አዲሱ ሹም የደርግና ወያኔን ፀረ ኢህአፓ ውንጀላ ሲደግም ሰምተናልና ሰልፉ ከማን እንደሆነ የምንደናገርበት አይደለም። ለምን ፀረ ኢህአፓ ጎዳና ተመረጠ? ድርጅቱ የአንድነትና የጋራ ትግል ጎዳናን መርጦ ህዝብን ስለቀሰቀሰ። ድርጅቱ ያለው ታሪክ ኢትዮጵያን ለባዕድ አሳልፈው መስጠትን የሚቃወም መሆኑን የሚያረጋግጥ በመሆኑ። ድርጅቱ በጽኑ መልክ ጸረ ወያኔ ጸረ ተለጣፊ ኢህአዴግ በመሆኑ። ድርጅቱ የግለሰብ ወይም ቡድን አምባገነንነትን የሚቃወም በመሆኑ። ኢህአፓ በጸረ ወያኔው ትግል የተቻለውን ተሳትፎ ማድረጉን እነ ስዩም መስፍን ሳይቀሩ በምሬት መስክረዋል። ህዝብ በአንድነትና በጋራ በጸረ ወያኔው ትግል እንዲሰለፍ ኢህአፓ አጓጉል ድንፋታ ባያደርግም በተግባር ግን ተሰልፎ ተቆጥሯል። ቄሮ፣ ፋኖ ወዘተ በሚል የተደለቀውን ሳይመለከት በተጨባጭና በምር የተካሄደውን ትግል ማለታችን ነው። ወያኔን ይጠይቋል። አሜሪካ የወያኔ አገዛዝ በህዝብ ትግል ሊወድቅ ሲያሰጋ በአሜሪካ የውጭ ጉዳይ ሚኒስቴር ባለስልጣኖች አማካኝነት ስርዓቱን ለማዳን በርካታ ስብሰባዎች በዋሽንግተን ሲካሄዱ ብዙ ጊዜ አልፏል።
ገና ከመጀመሪያውም ሴራውን በማጋለጥ ለወገን የተጠንቀቅ ጥሪንም አሰምተናል። እነ ዴቪድ ሺንና ኸርማን ኮኸን የባጥ የቆጡን ሲያቀርቡ ግን ዛሬ የተከሰተውን ሲያረዱን ጀምሮ ያሰማነው እምቢልታ ሴራ እየተደረገብን ነው የሚል ነው። አዲሱ ሹም ላይ ምርጫቸው ሳይጠናቀቅ በፊት ሻዕቢያን ለማቀፍ አገር ወዳዶችን ለማራቅ ወዳጃቸው የሆነ ሰውን ለማዘጋጀት የጀመሩትን ስብሰባና ሴራ አጋልጠንም ነበር። በእነዚህ ስብሰባዎችም እነ ካሳ ከበደ፣ ሻለቃ ዳዊት ወዘተ በመገኘትና ስለ ኢህአፓም ግምገማና ዘገባ የሚያቀርቡትን በመጋበዝ የተደረገው ዝግጅት ሚስጥር አልነበረም። በዚሁ ሂደትም ልዩ ልዩ ቡድኖችን ቀርቦ የማባበሉና የማሰናዳቱ ጥረትና ሙከራ አሁንም ቢያንስ ለኛ ሚስጥር አልሆነም። አንጃዎች ለዚህ ተመርጠው መሳሪያ እንዲሆኑና በዚህም እንዲረዱ በተወሰነው መሰረት ኢምንት ቢሆኑም በአዲሱ ሹም ተጋብዘው በሉ የተባሉትን እንዲሉ ተደርጓል። ዋናው ዓላማ ኢህአፓ የለም አንጃዎች ኢህአፓ ናቸው በሚል ተንተርሶ በድርጅቱ ላይ እጅግ ያሉ ክሶች ማሽጎድጎድ ስለነበር አዲሱ ሹም በግልጽ የወያኔን በኢህአፓ ላይ የገለሙ ክሶችን ደግሞ አሰምቷል። የአንጃዎችም ሚና ለዚህ መንደርደሪያ መሆን ስለነበር ይህን ሚናቸውን በጥያቄ መልክ ተወጥተዋል። አዲሱ ሹምም በወረሰው ጸረ ኢህአፓነት መሰረት ይህ ነው የማይባሉና አንዳንዶቹም ጸረ ኢትዮጵያነታቸውን በገሃድ ካረጋገጡ ቡድኖችና ግለሰቦች ጋር ሲተቃቀፍና ሲተሻሽ ኢህአፓን ግን እንደተጠላ የእንጀራ ልጅ መራቁ ማግለሉና መክሰሱ ለብዙዎች አደናጋሪ ሆኖ አልተገኘም። የጠበቅነውና ይሆናል ያልነውም ስለሆነ አላስገረመንም። ያለቆቹን እዝ ተቀብሎ መሰሎቹን ያወያያል እንጂ ለደቂቃም ከኢህአፓ ጋር ልነጋገር እንደማይል ቀደም ብለን ራሳችንም የገለጽነው ነው። ጸረ ኢህአፓነትና አፍቅሮ ወያኔ ከዛሬ 10 ዓመት በፊት ያነሆለላቸውንም ማፈሪያ አንጃዎች ለመድረክ ማብቃቱ ብቻ ሳይሆን በሚስጥር ውይይት ለከፋ ክህደት ማዘጋጀቱም እውነቱን ለመናገር አላስደነቀንም። አንጃዎች ወደ ሀገር ተመልሰው ደፍረው የሚመለሱ ከሆኑ የድርጅቱን ስም ወስደው እንዲራወጡ ትረዳላችሁ፣ እናግዛችኋለን፣ አታስቡ በሚል የተገባላቸውን ቃል ቀደም መሰል ሙከራዎችን በሚገባ ውድቅ እንዳደረግን መሳለቂያ እንደምናደርግ ከወዲሁ ቢረዱና ከሴራቸው ቢቆጠቡ በሚል መምከራችን እነሆ በዚህ ይመዝገብ ብለናል። የኢህአፓ አባላት የነበሩ ግን በሆነ ምክንያት አዛውንቱን የተከተሉም ድርጅታችንን ግለሰቡ በአደባባይ ሲያዋርድ አይተው መከተላቸውን እንዲያበቁና ወደ ድርጅቱ እንዲመለሱ ቀደም የቀረበ ጥሪን እናሰማቸዋለን። ለአገዛዙ ዛሬ ሊሰግድ መነሳቱን ያረጋገጠው አንጃ መቼ ተፈጠረ? ዓላማውስ ምንድነው? በቅድሚያ መታወቅ ያለበት ድርጅቶች ውስጥ ልዩነት መፈጠሩ መጠበቅ ያለበት መሆኑ ነው። የድርጅቶች ይዘት የህብረተሰቡ በመሆኑ በሀገር ያለ ቅራኔ በድርጅት ውስጥ መንጸባረቁ አይቀሬ ነው። ዋናው ጉዳይ ልዩነቶችን በአግባብ ይዞ በብዙሃን ድምፅ ወሳኝነት መሰረት መፍትሄ ለመስጠት መቻል ነው። ሁሉም ድርጅት የየራሱ ዘመን እንፍሽፍሽንን ማለፉ አይቀሬ ነው ማለት እንችላለን። ኢህአፓ በዲሞክራሲያዊ ማዕከላዊነት መሰረት ብዙሃን ይወስናሉ በሚል የሚንቀሳቀስ በመሆኑ ይህ መርህ ሲጣስ ሁሌም ችግርና ቀውስ ይመጣበታል። በድርጅቱ የተከሰቱ አንጃዎች ሁሌም ይህን መርህ የጣሱ ከመሆናቸውም በላይ ዋናው የልዩነታቸው ምክንያት ከገዢዎቹ ጋር እንስራ፣ ከጫማቸው ስር እንነጠፍ የሚለው ነው። ከአዲሱ ሹም ፊት ተጋብዞ ቀርቦ ተንበዛርዞ ጠቅላይ ሚኒስትሬ ብሎ ራሱንም ቡድኑንም ያስተዛዘበውና ያዋረደው ለምሳሌ የዛሬ 10 ዓመት በፊት ለመለስ ወያኔ እጅ እንስጥ ብሎ ይህ ሐሳቡ ተቀባይነት ሲያጣ በውድቅ ጉባኤ ረግጦ የፈረጠጠ ነው። የመጀመሪያዎቹ አንጃዎችም ከደርግ ጋር ተሳስረን እንስራ ብለው ተቀባይነት ሲያጡ ወደ አንጃነት ገብተው ከፍተኛ ጉዳት ያደረሱ ናቸው። ዛሬ ወያኔ ታሪክን ከልሶ ሊያላዝንላቸው ቢሞክርም ይህኛውም ቢሆን አረመኔውን ከሐራሬ ስደት ሊመልስ የሲዳማውን አራጅ በለማኝነት የላከ ነውና ቢረሳ ወይም ቢራከስ የሚደንቀን አልሆነም።
ለወያኔ እንንበርከት የሚለው ሐሳብ ሲመጣ ምንም እንኳን የውዳን ሐሳብ ቢሆንም ለአባላት ሁሉ እንዲወርድ ተደርጎ ውይይት ተካሂዶበት ብዙሃኑ ተቀባይነትና ድጋፍ ስለነፈጉት ሊያሸንፍ አልቻለም ነበር። ይህ ለድርጅቱ መጤ የሆነ ግለሰብ ግን ውስጥ ለውስጥ ሲያሰባስብ ቆይቶ የወያኔ ቅጥረኞችና ውዳቂዎችን ሁሉ ወደ ድርጅት አስገብቶ እንደገና ይህን ውድቅ ሐሳብ ለማስፈን ጉባኤ ካልተጠራ በሚል ይሁን ተብሎም ተፈቅዶለት ሊፈታተነን ያደረገው ጥረት እንደማይሆንለት ሲረዳ በሌሊት ጉባኤውን ረግጦ ወጥቷል። ተከታዮቹም በጠዋቱ ሂደዋል። ይህን የጉባኤ ረገጣ ህገወጥ ድርጊት ጥፋት ነው ብለው ካመኑ ወደ ድርጅቱ ተመልሰው ትግል ሊቀጥሉ እንደሚችሉ ቢነገራቸውም አሻፈረኝ በሚል የድርጅቱን ስም ለመጀመሪያ ጊዜ በመስረቅም ኢህአፓ ዴሞክራሲያዊ ኢህአፓ አንድነት በሚል የድርጅቱን ልሳን ያው ማውጣቱን ላይችሉበት ስም ቀምተው ለወያኔ ሲረዱ ቆይተዋል። የስልጣን ጥሙ ከእድሜ መራዘም ጋር ችግር የፈጠረበት ይህ ግለሰብ ቀደምም የኢህአፓን ትግል ለማስቆም በፍርሃት ተውጦ ያደረገውን ሙከራ ባንዘነጋም ይኸው ለዓመታት ለወያኔ ሰግደን ፍርፋሪ የሚኒስቴር መስሪያ ቤቶች እናገኝ የሚለውን ቅዠቱን እውን ያደረገ መስሎት በህዝብ ፊት ኢህአፓ ነኝ፣ መስራች ነኝ፣ ጠቅላይ ሚኒስትሬን አገኘው ብሎ ማፈሪያ አንጃነቱን ይፋ አድርጓል። ወደ ብዙ ዝርዝሮች ሳንገባ ለመሆኑ ይህ ግለሰብ ኢህአፓን መስርቷል? እስኪ እናዳምጠው ያለውን። ትክክለኛ ስሜ በላይነህ ንጋቱ ነው። የትግል ስሜ መርሻ ዮሴፍ ይባላል። ኢህአፓን ከመሰረቱት ሰዎች አንዱ ነኝ። 46 ዓመት ስታገል የኖርኩ ድርጅት ነኝ። ለመጀመሪያ ጊዜ ጠቅላይ ሚኒስትር ብዬ የምጠራው ሰው አገኘሁ አልኩ። እስቲ እናዳምጠው ቀደም ብሎ ያመነውን። ከመስራች ኢህአፓ ከመመስረቱ በፊት ጀምሬ በመሰባሰቡ ጥረት ላይ ተሳተፍኩ ቢሆንም በምስረታ ጉባኤው ላይ ስላልነበርኩ ከመጀመሪያ በአመራር ደረጃ አልነበረ የምሳተፈው። የሽማግሌ ቀጣፊ ነው። ለመሆኑ ትግል የተካሄደውስ ለ46 ዓመታት ብቻ ነው? በተማሪው እንቅስቃሴ ጊዜ የት ነበር? የሰውየውን ቅሌትና ውሸት አሉታዊ ሚና በዝርዝር በማጋለጥ ጊዜ አናጠፋም። ይህ የአንጃ መሪ በፖለቲካ ምድረ በዳ ሲዋዥቅ ከርሞ ቀቢጸ ተስፋ አንጎሉን ያሳተው ከመሆኑም በላይ አንጃ ሲሆን ውሎ ሳያድር ወደ 3 ቡድን እንደተከፋፈለ እርቃኑን ከጥቂቶች ጋር እንደቀረ የሚታወቅ ነው። በአሁኑ ጊዜ የአዲሱ ሹም ሰዎች ወደ ሀገር ከተመለስ ጥሩ አቀባበል እናደርግልሃለን፣ ቢሮ እንከፍትልሃለን ብለውኛል በሚል ተከታዮቹን ባጉል ተስፋ እያደናገረ እንዳለ የደረስንበት ነው። ወያኔና አገዛዙ እንዲሁም አሜሪካ ኢህአፓን ለመከፋፈል፣ ለማግለል፣ አባላቱንና ዜጎችን ለማደናገር ላላቸው ፍላጎት መሳሪያ ሆነዋል። ይህንንም ሙከራ ደግሞ ከዚህ ቀደም እንዳሽመደመድነው ሁሉ ውድቅ እንደምናደርገው እርግጠኛ ነን። ማንኛውም የኢህአፓ ደጋፊና አባል እንደማይደናገር እርግጠኛ ከመሆናችንም በላይ አንጃን ታግሎ ማሸነፍ የምናውቀውና የተካንበት ስምሪት በመሆኑ ጊዜ ያስጠፋን እንደው እንጂ በሙሉ አሸናፊነት የምንወጣው ትግል ይሆናል። ገንዘብም ድጋፍም ከኢትዮጵያ ሕዝብ ጠላቶች አንጃው ቢያገኝም መጨረሻው እንደማያምር ከወዲሁ መናገር እንችላለን። በአዲሱ ሹም የሰሜን አሜሪካ ስብሰባዎች ኢህአፓ አልተሳተፈም። ምክንያቱን አስረድተናል። ስማችንን ተጠቅመው የጋበዙትና ያቀለሉት ማፈሪያ ግለሰብና ገለባ ቡድንም ማንንም አይወክሉም፣ የራሳቸውን ከሃዲነት አጋለጡ እንጂ። ኢህአፓ ከማንም ጨቋኝ ወይ ዲሞክራሲያዊ ኃይል ጫማ ስር ወድቆ የማያውቅና መቼም የማያጎነብስ በመሆኑም ማንም ሊደናገር አይችልም። ሸ ሊሉን ለቃጡት ቀላሎችም አዎ ያለ ጥርጥር እናቸንፋለን እንላቸዋለን። አገር ወዳዶች እነዚህን ዘመናዊ ጃርቶች አንጃዎች የሚገባቸውን ምላሽ እንደሚሰጧቸው ደግሞ ጥርጥር የለንም። እናቸንፋለን። ጸረ ወያኔ ትግላችን ይፋፋም፣ ከሃዲና አንጃ ይውደም።
ማጠቃለያ መብረቅ ብቻ ዝናብ ላይ መጣ። በተከታታይ በቀረብናቸው ጽሑፎች ድርጅታችን ያለውን ግምገማ ለማቅረብ ሞክረናል። ከጫጫታና ግርግሩ ባሻገር ምን ሊመጣ እንደሚችልም ለመጠቆም ሞክረናል። አዲሱ ሹምና ጓደኞቹ ጸረ ኢትዮጵያ ግለሰቦችን በመሰብሰብና በማስተናገድ ቁስላችን ላይ ጨው እንዳይነሰንሱ አሳስበን አድማጭ አጥተናል። ሰው በላውን መንግስቱን ግብዣ ስንቱን አስለቅሷል። አማራና ክርስቲያንን ማረድ የሚለውን ዘረኛ ለክብር እንግዳ የሚሰጥ አቀባበል አድርገውለታል። የግንጠላ ባንዲራውን አውለብልቦ የጥላቻ ሐውልት መሰረትንም አስቀምጧል። የይፋ ጸረ አማራ ጸረ ኢትዮጵያ ድርጊት ወደ አንድ ብሔር ያዘነበለ ሂደት ሹመት ሌላውንም ማሳሰቡ አልቀረም። አዲሶቹ ሹሞች የሚቀድምና የሚከተለው ጉዳይ ምን እንደሆነ እንደጠፋቸው ግልጽ ነው። በግምታቸው ወያኔ ያለቀለት ይመስላቸዋል። አሸንፈናቸዋል የሚል ድምዳሜ ላይ ደርሰዋል። ይህ መዘዘ ብዙ አቋም አገራችንን ለጥፋት ሊዳርግ መቻሉ ደግሞ ለማንም ግልጽ ቢሆንም ለሹሞቹ ግን የገባቸው አይመስልም። ጅብ ያነክስ ሜዳ እስኪያገኝ ነው ተብሏል። ግን ይህን የሰሙ አይመስሉም። በጫጫታውና ተክለሰውነት መሳከርም ሰፍኗል። ለሀገራችን ከባድና ውስብስብ ወያኔ የፈጠራቸው ችግሮች መፍትሄ መፈለግ ያለበት በጋራ ነው። አንድ ግለሰብ የሚፈታው ችግር የለንም። ያውም ከወያኔ ጉያ የወጣ ቀርቶ ለዓመታትም የታከለ ድርጅትና ተመክሮ ያካበተ እንበል ኢህአፓ ብቻውን የሚሰራው ሊሆን አይችልም። የጋራ ጥረትና በዚያውም ከግጭት የሚያርቅ ስምምነትን እውን ለማድረግ የሽግግር ሂደት ሁሉን ያቀፈና ያሳተፈ የተባለን ህዝባዊ ጥያቄ አዲሱ ሹም ውድቅ አድርጎ አገራችንን የጎዳውንና በጠላትነት የቆየውን ኢህአዴግን አጠናክሬ ያስቀጥላለሁ፣ በሱም ስር ምርጫ አካሂጄ የኔ ኃላፊነት ይረጋገጣል ይቀጥላል ማለቱ ለለውጥና ህዝባዊ ጥራት ያለንን የዓመታት ፍላጎት የከፈልነውን መስዋዕትነት ሁሉ ውድቅ የሚያደርግ ሆኗል። በዚህ ቅልበሳ የሚያጅቡትንም በሽግግር መንግስት ምስረታው ጥያቄ ላይ እንዲያተኩሩ ማሳሰባችን ቀጥሏል። በተያዘው አካሄድ የሚመጣው ለውጥ ሳይሆን በህዝብ ትግል ለቆሰለው ወያኔ ጊዜ መስጠት ነው። ያደባው ወያኔ ጥቃት ሊያደርስ ሲነሳ መከላከያ አቅም ዝግጅትም አይኖርም ማለት ነው። ህዝብን ያላቀፈ ትግል ሆነ የለውጥ ሂደት መጨረሻው የሚያምር እንደማይሆን ደግሞ የታወቀ ነው። ለህዝብ እናውቅልሃለን ባዮች ሁሉ ነገሮችን ማጥራት ሳይሆን ማንደፍረስ እንደሚሆን ሚናቸው ሳይሳለም የተፈታ ነው። ስለዚህም ዋናው ጉዳይ ተድበስብሶ ማለትም ወያኔ ኢህአዴግን ማስወገድ፣ በጥገና መፍትሄ መሻት ወይም የአንድ ብሔር የበላይነትን በሌላ የበላይነት ለመተካት መጣር ለሀገራችን መፍትሄ የሚሆን አይደለም። ሁሉም የፖለቲካ እስረኞች ይፈቱ፣ ጸረ ህዝብ አዋጆች በአስቸኳይ ይሻሩ። ለወያኔዎች ምህረት ለመስጠት ቸኩሎ አዋጅ ያወጣ ለምንስ እነዚህን ጸረ ህዝብ አዋጆች ማስወገድ ሲሉ ስዳተኛ ሆነ? የሽግግር ሂደት ይጀመር። ሁሉም አገር ወዳድ ኃይሎች ተሰብስበው የሚወያዩበትና መፍትሄ የሚተልሙበት ማለታችን ነው። ያመቹኛል ይመቹኛል በሚል ውዳቂ ግለሰቦችና ቡድኖችን ለመሰብሰብ መጣሩም ምንም ጥቅም የለውም። ህዝባዊ ስርዓት አልን እንጂ የግለሰብ ወይም የብሔር የበላይነትን እናፈራርቅ አላልንም። መብትና ወሳኝነትን ለህዝብ ይሰጣል እንጂ ግለሰብ ይግዛን የሚል አቋም መቼም አልያዝንም። መሰረታዊ የህዝብ ጥያቄዎችን ለመመለስ ቀና ጥረት ካለ ይህን የምናግዝ እንጂ የምንቃወም አይደለንም። ለማንም ጮሌ ግለሰብ ሆነ ኃይል ግን ሰብዕናችንንና መብታችንን አሳልፈን እንደማንሰጥ በመራራ ትግላችን ያረጋገጥነው ነው። በኢትዮጵያ ሰላምና ዴሞክራሲ የሚሰፍነው በህዝባዊ መንግስት ምስረታ ብቻ ነው። ወያኔና ገሳንግሶቹ ሲወገዱ ብቻ ነው። ፍቅር፣ እርቅ፣ የማወናበጃ ቃላት የማይሆኑት ህዝባዊ መንግስት እውን የሚሆንበት ሂደት በስራ ስናውል ብቻ ነው። በጥገናና ያለፈውን በአዲስ ጭንብል በማስቀጠል የሚገኝ መፍትሄ የለም። መብረቅ ብቻ ዝናብ ላይ ጥር ያልነውም ለዚሁ ነው። ያለንን አቋም የማሰማት የማስተጋባት መብታችንንም ማንም ሊገታው እንደማይችል ሹሞቹም ሊረዱ ጥሩ ይመስለናል ያልነውም ለዚህ ነው።
በመጪው የመስከረም የኢህአዴግ ጉባኤ የሹሙን ክንፍ ካልቆረጡት በማያዳግም መንገድ የበላይነታቸውን የሚያስጠብቅ የቁርጥ እርምጃ ለመውሰድ በመዘጋጀት ላይ ናቸው። ይህን ሀቅ መረዳት ያቃተው ሹም በሽርሽርና በጭብጨባ ተውጦ ወያኔን ያቸነፈ መስሎት ተዘናግቷል። አልፎም ኢህአዴግን አጠናክሮ ማስቀጠልና ምርጫ በሚሉት ቧልት ተጠምዶ የህዝብን ፍላጎት ተጻሮ ይገኛል። ኢህአዴግ ማለት ዛሬ በጅጅጋ በድሬዳዋ የምናየውን ሁኔታ ማስቀጠል ማለት ነው። ክልል ተባለ አንቀጽ 39 የወያኔ ኢህአዴግ ስርዓት ለኖርነው የመከራና የሀገራዊ ውርደት ጊዜ ሁሉ ሙሉ በሙሉ ተጠያቂ ነው። ፋሽስቱን መንግስቱን ለመመለስ የሚጣደፈው ሹም ሁሉንም የወያኔ እስረኞች ሊፈታ ሲሮጥ አልታየም። በኃይለ ማርያም ጊዜ የተጀመረውን የራሱ ቢያስመስልም ይህን የለውጥ ሁኔታ ማለትም የወያኔን መዳከም ያመጣው የህዝብ ትግል እንጂ አሁን እንደሚጎነጎነው በሹሙና ለማ ውስጣዊ ጥረትና እንቅስቃሴ አለመሆኑን እናውቃለን። ወያኔን አዳክሞ ያሽመደመደው የህዝብ አመጽ እንጂ ሌላ ማንም ምንም አይደለም። በአቋራጭ የህዝብን ትግል ማስቆምና በስልጣን መሰየም የኢትዮጵያ አምባገነኖች ልምድ ሆኖ አስቸግሯል። ይህን አዙሪት ለመግታት ሁሉን አሳታፊ የሽግግር ሂደት ይጀመር ሲባል አዲሱ ሹምና ጓደኞቹ ግን በተናጠል ቡድኖችን በመቅረብና የሽግግር ሂደት ጭራሹኑ በመካድ ሌላ አምባገነንነትን አስቀጣይ ጎዳና መርጠው ይገኛሉ። ሁሉንም ድርጅቶች ጋብዘናል የሚሉት በተጨባጭ ሐሰት ከመሆኑ ባሻገር ትኩረታቸው በኦሮሞ ብሔረተኛ ቡድኖች ላይ መሆኑን በወኪሎቻቸው የቅርብ የሥራ ጉዞ ኦነግን ለማባበል ልናውቀው ችለናል። ለወንጀለኞች ሌንጮና ለየመን ተወላጁ የተሰጠውን ቦታና ትኩረት አነጋጋሪ ነው። ይህ ዝንባሌና አካሄድ ከቶም እንደማያዋጣ ደግሞ ደጋግመን አቅርበናል። እስካሁን ግን የሚሰማና የሚታረም ሹም ለማየት አልቻልንም። በቻይናና አሜሪካ ፉክክር ውስጥ ገብቶ መዳከም ለሀገራችን የሚጠቅም አለመሆኑ ሲታወቅ ሹሙ ዘው ብሎበታል። የህዝብ የኑሮ ሁኔታ እንዲሻሻል፣ የኑሮ ውድነት እንዲቀንስ፣ የችግርን ሁኔታ እንዲቀረፍ ትኩረት ይሰጠው፣ የጋራ ጥረትና ርብርቦች እናድርግ ሲባል ለዚህም መሰረታዊ ጥያቄ ምላሽ ለመስጠት ምንም ሙከራ አይታይም። የህዝብን ንብረት ለግል ባለሀብቶች ለመሸጥ ሩጫው ጠቀሜታው ለወያኔ ለሻዕቢያና ለባዕዳን ሲሆን በዚህ ጉዳይ ላይ አማካሪ ተብለው የተመደቡት ግለሰቦች በአንድ በኩል ምንም በመስክ ዕውቀት የሌላቸው ሲሆኑ፣ በሌላ በኩል ደግሞ ፖለቲካዊ ሹመት እንጂ ምንም ፋይዳ እንደማይኖረው ከወዲሁ መገመት ይቻላል። አዲሱ ሹም በሙስና የተጨማለቁ ወያኔዎችን መልሶ በዝርፊያ ቦታ ሲሾም ኢፍትሃዊ እርምጃዎችን ለምሳሌ በአማራው መፈናቀል፣ በከተማ ቦታዎች ዝርፊያ ወዘተ ላይ ተጨባጭና አስተማማኝ የተቃውሞ እርምጃ ማየት አልቻልንም። የሁለት የሶስት ሰው ቡድኖችን መሰብሰቡ በሀገር መቀለድ ነው እያል ይህን ስራው አድርጎ የተነሳው ሹም በህዝብ ላይ በመቀለድ የራሱን የምርጫ አሸናፊነት እያዘጋጀ ለመሆኑ ደግሞ በግልጽ እያየን ነው። ውሃ ቢወቅጡት እምቦጭ ስለሆነብን በጉዳዩ ላይ ገንቢ አስተያየቶችን ሰጥተናል። ሹሙ የሚያስተናግደው ኢህአፓን ሳይሆን የተጨራመተና የወደቀ አንጃውን በመሆኑ ምንም ሌላ ቢለፍፉ ወያኔዎች የኢህአፓን ህጋዊ ተሳትፎ ይፈራሉና ተመለሱ ገለመሌ ለሚሉን በዚህ ሁኔታ ወያኔ ባልተወገደበት ባልተጠራንበት እኛን ለማግለል እዝ ተፈቶ ሹሙም በስራ ሊያውል ሲጥር እያየን የ1993ን ስህተት ደግመን ራሳችንን ለእስርና ለእርድ የምናቀርብ አይሆንም። መስዋዕትነትን የምንከፍለው ለህዝባዊ ትግል እንጂ ለስልጣን ፍርፋሪ ባለመሆኑ በታቀደው የህዝብን ትግል ውጤት ነጣቂ ሂደት ተሳትፎ ሊኖረን መጠበቅ የለበትም። በአዲሱ ሹም ዙሪያ የቆዩ የኢትዮጵያ ጠላቶች ተኮልኩለዋል። የደርግ ርዝራዦችም ቋምጠው ተሰልፈው ቀደም እንዳሉት የሽግግር መንግስት አያስፈልግም በሚል አዲሱን ሹም አጅበው አንድ በለና ሊሉ ተዘጋጅተዋል። በአዲሱ ሹም ዙሪያ የፖለቲካ ትሎች ሲርመሰመሱና እሱም ሲቧርቅ ስንታዘብ መጨረሻቸው ከቶም የማያምር መሆኑን ብንናገር ነብይ አያሰኘንም። ወያኔን ከማወቅ አንጻር ሹሞቹ አለን ከሚሉት ግንዛቤ ያለን ዕውቀት ቢበዛ እንጂ የሚያንስ አይደለም። ተመክሮንም አልረሳንም።
ወዳጅ ጠላትንም እናውቃለን። በአጉል እርቅና ፍቅር አንወዘወዝም። ወንጀለኞች ለፍርድ ይቅረቡ፣ ንስሐ በገሃድ ይግቡ አሁንም ጥያቄያችን ነው። ትላንት የበደሉን ያደሙንና አገር ያሳጡን ጉዶች ምንም አጠፋን ሳይሉ ለስልጣን ማብቃቱ ራሱ ወንጀል ነው ባይም ነን። እናጠቃልል፣ የህዝብ ድል ተነጥቋል። የህዝብ ለለውጥ ጥያቄ ምላሽ ተነፍጓል። ኢህአዴግ ሊቀጥልብን ማለትም የ28 ዓመቱን ግፍ ሊቀጥልብን ተዘጋጅቷል። ይህ እንዳይሆን እንታገላለን። ህዝብም ትግሉን ያፋፍም ዘንድ እንጠራለን። ጸረ ወያኔው ትግል ሊፋፋም የሽግግር መንግስት ሂደት መጀመሩ ወሳኝ ነው።